በምክር ቤት ያየ ነው ኢህአዴግ የሁሉ ፓርቲ ነው። አሁን አጋር ድርጅቶች እዚህ ያላችሁ እንደምታዩት ኢህአዴግ ትናንት እንዳያችሁት ይሰዳደባል፣ ይነጋገራል፣ ይወቃቀሳል፣ ከዛ ደግሞ ይስማማል። ይሄ በምን ያክል ፍጥነት በአጋር ድርጅቶች ካልቸር ሊሆን ይችላል የሚለው እንቅፋት ነበር እስካሁን ድረስ። አሁን ያሰብነው ምንድን ነው? ይሄ ጉባኤ አቅጣጫ ይስጠን። ባለፉት 6 ወራት አልቻለም። ይሄ ጥናቶች አሉ። አቅጣጫው ምንድን ነው? ምክር ቤት ስልጣን ሰጥተነዋል። በአመት ተኩል በሁለት አመት በቻለ ጊዜ ከጨረሰ ጥናቱ አፕሩቭ አድርጎ ወደ አንድ ፓርቲ ያሸጋግር የሚል ጉባኤ ለምክር ቤት ስልጣን ሰጥቶ ምክር ቤት የጀመረውን ጥናት አጥንቶ ሲጨርስ ለ6 ወር ወይም አመት ወይም አመት ተኩል ከጉባኤ በፊት ካልቻል በሚቀጥለው ጉባኤ ፋይናል አድርገን አንድ ፓርቲ ሆነን እንመጣለን ማለት ነው። ሳናጠናው ከሆነም ችግር እንዳያመጣ ነው። እስከዚያ ድረስ ግን ጥናቱ 2 ወርም 10 ወርም የሚፈጅ ከሆነ እንደ ባለፈው ንግግር ብቻ እንዳይሆን ጉባኤው ከፈቀደ ከዛሬ ጀምሮ የአጋር ድርጅቶች ቸርማንና ፕሬዝዳንቶች የኢህአዴግ ስራ አስፈጻሚ አባል በሶስት ወር የሚያደርጉ ስብሰባ ላይ ገብተው ስብሰባ እንዲያደርጉ እስከዛሬ አያደርጉም ነበረ። የኢህአዴግ ምክር ቤት በስድስት ወር የሚካሄደው ደግሞ ከዚህ ቀደም ቸርማንና ፕሬዝዳንት ሲሳተፉ ነበር። አሁን እስከ 5-5 ስራ አስፈጻሚ ከሁሉም አጋር ፓርቲ ምክር ቤት እንዲሳተፍና ስሩ ታይም ካልቸራችን እንዲለማመድ ልክ ስንጨርስ ሚክስ ስናደርግም አንቸገርም ማለት ነው። ይህን ጉባኤ ከፈቀደልን ከዛሬ ጀምሮ ቸርማኖቹን እንደዛ ለማድረግ ፍላጎት እና አጋር ድርጅቶችም ከምን ጊዜውም በላይ የእናንተን ወደኛ መቀላቀል እኛ የምንፈልገው፣ አጋር ድርጅቶችም ምርጥ መሪዎች ወደፊት ማምጣት የጀመሩበት ህግ ላይም ኢሹ ያለባቸው አካባቢ የህግና ለማረጋገጥ ሰፊ ስራ እየሰሩ ስላሉ በሙሉ እምነት አብረን መታገል እንችላለን። እናንተም የፕሬዝዳንት አባል ሆናችሁ እናንተም ቸርማን ሆናችሁ በእናንተ ለመመራትም ፍላጎትና ዝግጁነት ያለ መሆኑን በዚሁ አጋጣሚ ለመግለጽ ነው። ጥያቄ ተነሳ። ጤና ይስጥልን ተመልካቾቻችን። በድጋሚ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢህአዴግ አንድ ሀገራዊ ውህድ ፓርቲ ለመሆን የሚደረገውን እንቅስቃሴ አስመልክቶ የተናገሩትን ንግግር አስቀድመናል። ከኢቲቪ 4 ማዕዘን ዜና ወጃችን ጋር ትገኛላችሁ። ከቀኑ 7 ሰዓት ሆኗል። ሮዛ መኮንን ከዜናዎቹ ጋር አብሬ ይሆናለሁ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ አንድ ሀገራዊ ውህድ ፓርቲ ለመሆን የሚያደርገው እንቅስቃሴ የሰለጠነ ፖለቲካን ለማስፈን አስተዋጽኦ እንደሚኖረው ከኢቲቪ ጋር ቆይታ ያደረጉት የተፎካካሪ ፖለቲካ ፓርቲ መሪዎች ገልጸዋል። ይሁን እንጂ ኢህአዴግ በዋናነት ዲሞክራሲያዊ ሽግግር እንዲኖር የበኩሉን ኃላፊነት ሊወጣ እንደሚገባም ነው የተናገሩት። ሰለሞን አበጋዝ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ላለፉት ጊዜያት በግንባርነት ተደራጅቶ ሲንቀሳቀስ ቆይቷል። ይሁን እንጂ ኢህአዴግ የፓርቲ ቁመናን ከግንባርነት ወደ አንድ ሀገራዊ ፓርቲ ውህደት ለመቀየር ከጫፍ ደርሷል። ይህ የኢህአዴግ የውህደት ጉዞ በተፎካካሪ ፖለቲካ ፓርቲ መሪዎች እንዴት ይታያል ስንል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበርንና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበርን ጠይቀናል። አጋር ድርጅቶች የሚባሉ ገዢ እንኳን ቢሆኑ ልክ እንደኛ ኢህአዴግ ውስጥ የሚሆነውን ውሳኔና አገር ላይ የሚወሰኑ ነገሮችን ሁሉ በዜና የሚሰሙበትን ሂደት ሁሉ ስናይ ኢህአዴግ በጣም ዘግይቷል። ያ መዘግየቱ ደግሞ አጠቃላይ ፖለቲካ ሜዳው ላይ የራሱ የሆነ ተጽዕኖ ነበረው። አንዴ መሆንም 11 መሆንም የሚጠቅማቸውን የሚጎዳቸውን የሚመጣው ምርጫ በተሻለ ሁኔታ ተደራጅተን ወደዛ ብንን ይሻላል የሚለው ምርጫ የራሳቸው ነው። የኔ ምክር ግን ምርጫውን በተሻለ መጠን ተስማምቶ ቢያደርጉት ያ ይሻላል የሚል ነው። ሀገሪቱ በተለያዩ የፖለቲካ ሀሳቢዎችና ተገባበሮች የተነሳ ችግር ውስጥ መግባቷን የሚያወሱት የኢዜማ ሊቀመንበር አቶ የሸዋስ አሰፋም ውህደቱ የሰለጠነ ፖለቲካን ለማስፈን ለሚደረገው እንቅስቃሴ መሰረት የሚጥል ስለመሆኑ ይናገራሉ። ከሀሳብ ይልቅ በዘር አንዳንድ ጊዜም በሃይማኖት በመጡበት አካባቢ የሚወዳደሩት ነገር አለ። እሱን እንዳያዩና በሀሳብና በሀሳብ ብቻ እንግዲህ አብዮታዊ ዲሞክራሲ ማሉ የብልጽግና ዲሞክራሲ ማሉ ዋቴቨር አይዲዮሎጂያቸው እሱ ሆኖ ለኢትዮጵያ ሕዝብ ምን ይጠቅማል ብሎ ለኢትዮጵያ ሕዝብ የሚጠቅመውን የኢትዮጵያ ሕዝብ ወጣቱ ኪስ የሚገባውን
ስራ ይዘው መጥቶ እሱን በፖሊሲ ለመወዳደር የሚያስችል ፕላትፎርም ይፈጥራል የሚል ግምት አለን። የኦፌኮ ሊቀመንበሩ ፕሮፌሰር መራራ ጉዲና በበኩላቸው ኢህአዴግ ሊተገብራቸው የሚገቡ ዋና ዋና ተግባራቶች አሉ ባይ ናቸው። ይሄ ያለውን ለዲሞክራሲ የሚደረገው ሽግግር እንዳይጨናገፍ የተሳካ እንዲሆን የኢትዮጵያ ህዝቦችን ሀገሪቷንም ህዝቦቿን ሁሉንም ለመታደግ በሚያስችል መንገድ ቢንቀሳቀስ ጥሩ። አንድም ሆነ 11 ወደ አጥፍቶ መጥፋት ፖለቲካ እንዳይገባ አጥብቀን እንጠይቃለን እና እንመክራለን። ዋናው ጉዳያችን እሱ። የኢህአዴግ የውህደት ጉዞ የፌዴራል ስርዓቱን ይበልጥ ለማጠናከር የሚረዳ ስለመሆኑም የኢዜማ ሊቀመንበሩ አቶ የሸዋስ ሲገልጹም፣ የኦፌኮ ሊቀመንበሩ ፕሮፌሰር መራራ ደግሞም ኢህአዴግ ሁሉንም በእኩልነት የምታስተናግድ ኢትዮጵያን ለመፍጠር የድርሻውን ሊወጣ ይገባልም ነው ያሉት። አጠቃላይ ፖለቲካ ሜዳውን ያስተካክላል፣ ሪኮንፊገር ያደርጋል፣ በተጨማሪ ደግሞ የፌዴራል ስርዓቱን ያጠናክራል፣ የእውነት እንዲሆን ያደርጋል። እውነተኛ ፌዴራል ስርዓት ማለት በተለያየ የህዝብ አስተዳደሮች ህዝቡ ራሱ በመረጠው እንዲተዳደር ማድረግ ነው። በዘጠኝ ክልል መክፈል፣ በሁለት ክፍለ የከተማ አስተዳደር መክፈል አይደለም። እያንዳንዱ ወረዳ፣ እያንዳንዱ ዞን፣ ልዩ ዞን፣ ክልል ራሱ ከታች ጀምሮ በመረጠው አሁን በኢትዮጵያ ደረጃ ከዚህ መጥቶ እዛ መሾም የለበትም ይባላል አይደለም። በኦሮሚያ ደረጃም እንደዛ መስራት የለበትም። በትግራይም በአማራም ህዝቡ በሚያምነው በመረጠው በሚወደው እንዲተዳደር መፈቀድ አለበት። ይህን ሊያደርግ የሚችል አካሄድ ነው። ከኢህአዴግ የምንፈልገው ኢህአዴግን የምንጠይቀው የምንመክረው የተሳካ ነጻና ፍትሃዊ ምርጫ፣ የተሳካ ዲሞክራሲያዊ ሽግግር፣ ለዘመናት መልካም አስተዳደር ለራቃት ኢትዮጵያ፣ እኩልነት ለራቃት ኢትዮጵያ፣ የተሻለ ዲሞክራሲያዊ አስተዳደር፣ የተሻለ አንድነታችንን ለማስጠበቅ የሚችል አስተዳደር እንዲፈጠር የራሱን አስተዋጽኦ እንዲያደርግ ነው። እኛ የምንችለውን ለዛ ነው የምንሰራው። ይህ ኢህአዴግ ላለፉት ዓመታት በግንባርነት በተናጠል የተጓዘውን ረዥም ጉዞም በውህደት ይቋጫል ተብሎ ይጠበቃል። ኢህአዴግ አንድ ወጥ ፓርቲ የመሆኑን አቅጣጫ ከዚህ በፊት በኢህአዴግ ስብሰባዎች አቋም የተወሰደበት ጉዳይ ሲሆን ወቅቱ ሲደርስ እንደሚፈጸም ነበር የተቀመጠው። አጋር ድርጅቶች ጋር አጋርነት የሚለውስ እስከ መቼ ድረስ ነው? ኢህአዴግን ወደ ውህድ ፓርቲ የማሸጋገሩ ጉዳይ ማን ያንሳው የሚለውን ነው። ግን ይሄ ጉዳይ 22 ዓመት አልፎናል። በአጋርነት ይዘናቸው ያለውን እንቀፍ ስንል አሁን ያለውን የኢህአዴግ ፕሮግራም ይዞ መሄድ ማለት ላይሆን ይችላል። ብዙ አማራጮች ሊታዩ ይችላሉ። አጋር ድርጅቶቻችን ኢህአዴግን ሊቀላቀሉ የማይችሉበት አንድ መሰረታዊ ምክንያት አለ። እነዚህ አጋር ድርጅቶች የሚሰሩባቸው ህብረተሰቦች በአብዛኛው አርብቶ አደር አካባቢዎች ናቸው። የአርብቶ አደር አካባቢዎች ከመሆናቸው ጋር ተያይዞ ለአብዮታዊ ዲሞክራሲ የሚሆን ማህበራዊ መሰረት የለም። ማህበራዊ መሰረቱ በሌለበት አብዮታዊ ዲሞክራሲያዊ ድርጅት ይኖራል ብለን መገመት አንችልም። ማህበራዊ መሰረቱ እስኪፈጠር ድረስ በዚህ አካባቢ አጋሮች እንጂ አብዮታዊ ዲሞክራሲ ድርጅቶች ሊኖሩ አይችሉም። በሲዳማ ክልል የመደራጀት ጥያቄን ተከትሎ የተካሄደ ባለው የመራጮች ምዝገባ እስካሁን 1.9 ሚሊዮን ህዝብ ድምጽ ለመስጠት የሚያስችለውን ካርድ መውሰዱን የብሔራዊ ምርጫ ቦርድ አስታወቀ። ከህዝበ ውሳኔው ቀን ቀደም ብሎ የሚከናወኑ ቅድመ ዝግጅቶች ያለምንም መስተጓጎል በተያዘላቸው ጊዜ የተከናወኑ እንደሚገኙም ምርጫ ቦርድ ገልጿል። ዘገባው የሪፖርተራችን ሚካኤል ገጹ ነው።
ለሲዳማ በክልነት መደራጀት ጥያቄ ለሚካሄደው ህዝበ ውሳኔ የመራጭነት መስፈርቱን የሚያሟሉ የዞኑ ነዋሪ ከሆኑ ድምጽ መስጠት ይችላሉ። በመሆኑም ለመራጭነት የሚያበቃዎትን የድምጽ መስጫ ካርድ ዛሬውን በእጁ ያስገቡ። የሐዋሳ ከተማ አስተዳደርን ጨምሮ በሁሉም የሲዳማ ዞን ወረዳዎች ጊዜያዊ የምርጫ ማስፈጸሚያ ጣቢያዎች ተቋቁመዋል። እርሶም የነዋሪነት መታወቂያ በመያዝ መመዝገብ ይችላሉ። የማንነት ማረጋገጫ ማቅረብ ካልቻሉ በአካባቢው ነዋሪነታቸው የታወቁና መታወቂያ ያላቸው 3 ምስክሮችን በማቅረብ ወደሚቀርቡ የምርጫ ማስፈጸሚያ ጣቢያ ሄደው እስከ ህዳር 6 2012 ዓ.ም ድረስ የድምጽ መስጫ ካርዶን ይውሰዱ። ህዳር 10 2012 ዓ.ም በሚካሄደው ህዝበ ውሳኔ ላይ የምርጫ ካርዶን ይዘው በመገኘት የእርሶ ምርጫ ሲዳማ በክልልነት እንዲደራጅ እፈልጋለሁ ከሆነ ከሻፌታ በታች ባለው ባዶ ሳጥን ውስጥ ማንኛውንም አይነት ምልክት ያስቀምጡ። የእርሶ ምርጫ ሲዳማ በደቡብ ክልል እንዲቆይ እፈልጋለሁ ከሆነ ከጎጆ በታች ባለው ባዶ ሳጥን ውስጥ ማንኛውንም አይነት ምልክት ያስቀምጡ። የእርሶ ድምጽና ተሳትፎ ዋጋ እንዳለው ያርሱ። የኢትዮጵያ ብሔራዊ ምርጫ ቦርድ። ለሲዳማ በክልነት መደራጀት ጥያቄ ለሚካሄደው ህዝበ ውሳኔ የመራጭነት መስፈርቱን የሚያሟሉ የዞኑ ነዋሪ ከሆኑ ድምጽ መስጠት ይችላሉ። በመሆኑም ለመራጭነት የሚያበቃዎትን የድምጽ መስጫ ካርድ ዛሬውን በእጁ ያስገቡ። የሐዋሳ ከተማ አስተዳደርን ጨምሮ በሁሉም የሲዳማ ዞን ወረዳዎች ጊዜያዊ የምርጫ ማስፈጸሚያ ጣቢያዎች ተቋቁመዋል። እርሶም የነዋሪነት መታወቂያ በመያዝ መመዝገብ ይችላሉ። የማንነት ማረጋገጫ ማቅረብ ካልቻሉ በአካባቢው ነዋሪነታቸው የታወቁና መታወቂያ ያላቸው 3 ምስክሮችን በማቅረብ ወደሚቀርቡ የምርጫ ማስፈጸሚያ ጣቢያ ሄደው እስከ ህዳር 6 2012 ዓ.ም ድረስ የድምጽ መስጫ ካርዶን ይውሰዱ። ህዳር 10 2012 ዓ.ም በሚካሄደው ህዝበ ውሳኔ ላይ የምርጫ ካርዶን ይዘው በመገኘት የእርሶ ምርጫ ሲዳማ በክልልነት እንዲደራጅ እፈልጋለሁ ከሆነ ከሻፌታ በታች ባለው ባዶ ሳጥን ውስጥ ማንኛውንም አይነት ምልክት ያስቀምጡ። የእርሶ ምርጫ ሲዳማ በደቡብ ክልል እንዲቆይ እፈልጋለሁ ከሆነ ከጎጆ በታች ባለው ባዶ ሳጥን ውስጥ ማንኛውንም አይነት ምልክት ያስቀምጡ። የእርሶ ድምጽና ተሳትፎ ዋጋ እንዳለው ያርሱ። የኢትዮጵያ ብሔራዊ ምርጫ ቦርድ። የኢትዮጵያ መንግስት የሰብአዊና ዲሞክራሲያዊ መብቶችን አፍነዋል ተብለው ከሚወቀስባቸው ህጎች መካከል አንዱ የጸረ ሽብር ህጉ ነው። በሀገሪቱ በቅርብ የተጀመረውን ለውጥ ተከትሎም የጸረ ሽብር ህጉና ሌሎች አፋኝ የሚባሉ ህጎችን ለማሻሻል በማሰብ የፍትህና የህግ ስርዓት ማሻሻያ ብሔራዊ ምክር ቤት ተቋቁሞ ወደ ስራ መግባቱን መንግስት በተለያዩ ጊዜያቶች ሲገልጽ ቆይቷል። መንግስት 652/2001 በመባል የሚታወቀውን የጸረ ሽብርተኝነት ህግ ለማሻሻል ጥረት እያደረገ ሲሆን በዛሬው ዕለትም የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አባላት ጋር ውይይት እያደረጉ ነው የሚገኘው። ከዚህ ጉዳይ ጋር በተያያዘ ተመልካቾቻችን ባልደረባችን ይመር አደም ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። ከሱ ጋር ጥቂት ቆይታዎች ይኖረናል። እንዴት ዋልሽ ይመር? እንዴት ዋልሽ ሮዛ? ሰላም ነው። እንግዲህ ቀደም ሲል እንዳልነው የህግ የፍትህና የዲሞክራሲ ጉዳዮች ቋሚ ኮሚቴ በማሻሻያው ላይ እየመከረ ነው የሚገኘው። እንግዲህ ከዚህ ከጸረ ሽብር ህግ ጋር በተገናኘ የሚነሱ ጉዳዮች አሉ። ተጠርጣሪዎችን ከፍርድ ቤት ትእዛዝ ውጪ በቁጥጥር ስር የመዋልና ሌሎች መሰል ጉዳዮችና ምን ተነሳው በውይይቱ እስኪ ምን ሀሳቦች ተንሸራሸሩ? ትክክል ነው ሮዛ። እንግዲህ እስካሁን ድረስ የመንግስት በተለይ የዜጎችን መብት በሚያፍንና በሚጋፋ መልኩ የቆየ አሁን በስራ ላይ ያለው የ652/2001 ዓመተ ምህረት ያለው የጸረ ሽብር አዋጅ ማለት ነው። አሁን ላይ ግን ሀገራዊ ለውጡን ተከትሎ ለውጥ መደረግ አለበት በሚል የዜጎችን ስብዕና በማይጋፋ መልኩ ለምሳሌ ትልቁ ችግር የነበረው ያለ ፍርድ ቤት ማንኛውም ሰው ተጠርጥረዋል ወይም ደግሞ እንዲህ አይነት ድርጊት ስታደርግ ታይተሃል ተብሎ የሚያዝበት ሁኔታ ነበር። አሁን ላይ ግን ያ ነገር እንደዛ ማንም ተነስቶ እንደዛ የሚያደርግበት ነገር ሳይሆን ለምሳሌ የድንገተኛ ፍተሻ እንኳ ሲደረግ በፌዴራል ፖሊስ ኮሚሽነሩ ፍቃድና ፊርማ ወይም ደግሞ በሳቸው ወኪል በሆነ ሰው ብቻ እንጂ ሌላ ሰው ማንም ተነስቶ ከዚህ በኋላ የሚይዝበትና የሚፈትሽበት አግባብ የለም። ከዛም ባሻገር ደግሞ ያለ ፍርድ ቤት ለምሳሌ ፖሊስ ወይም ደግሞ መረጃና ደህንነት አካል ያንን ተጠርጣሪ ሰው ተይዘሃል ብሎ የሚይዝበት እንኳ እጅ ከፍንጅ ሲሆን እንጂ ከዛ ውጭ አሁንም በማይታመን ምክንያት የመያዝና እሱ ነገርም የለም። ከፍርድ ቤት ትእዛዝ ውጭ ሊያዝ የሚችለው ግን እጅ ከፍንጅ ድርጊትን ሲፈጽም ሲገኝ ነው የሚል ነገር ነው። በቋሚ ኮሚቴው አባላት የተነሱ ጥያቄዎች እስካሁን ድረስ እውነት ነው መሻሻሉ እንደ በጎ ነገር አንስተውታል። ነገር ግን ከዚህ በፊት የሌለ አሁን አዲስ የተጨመሩ አሉ። ለምሳሌ አስፈጻሚ አካላትም ተጠያቂ የሚሆኑበት ነው በዚህ በጸረ ሽብር አዋጁ። ከዚህ በፊት ይሄ ነገር የለም፣ አሁን አዲስ ተጨምሯል። ከዛ ውጭ ደግሞ የመረጃና ደህንነት አካላትም ያንን ግለሰብ ተጠርጥሯል ተብሎ ከተያዘ በኋላ እስከዛሬ በስራ ቆይተው አስረው የማቆየት ነበር። አሁን ግን እሱን አይችሉም ለፖሊስ የማስረከብ የሚል ተጨምሮበታል።
ከዛም ውጭ በጣም በተደጋጋሚ ስል ቅሬታ ይነሳበት የነበረው ያለ ፍርድ ቤት ትእዛዝ ማንንም የመያዝ ነገር ነበረ። ከዛም ውጭ መንግስት ለፖለቲካ አላማ ያውለው ነበር፣ ይጠቀምበት ነበር ይህንን ጸረ ሽብር አዋጅ። አሁን ግን ከዛ ገለልተኛ በሆነ መልኩ የዜጎችን ስብዕና በጠበቀ መልኩ ሊሆን የሚችልበትን እንጂ መንግስት ለምሳሌ መረጃና ማስረጃን የማፈላለግ በመንግስት በራሱ እንጂ ለምሳሌ ተጠርጣሪን ይዞ በግድ ናሙናን እንኳ የመውሰድ ነገር በግዳጅ ነበረ። ፈሳሽ ነገር ለምሳሌ ከተጠርጣሪ እንኳ ሲያስፈልግ ከዛ ተጠርጣሪ በግዳጅ እንዲወሰድና ያም ለህግ ተባባሪ ካልሆነ ደግሞ በተመጣጣኝ እርምጃ በፖሊስ እንዲወሰድበት የሚል ነገር ነበር። ይሄ ቀርቶ አሁን መንግስት የተለያዩ አማራጮችን ተጠቅሞ የማረጃና ማስረጃውን የመፈለግ ሂደት ወይም ደግሞ ፕሮሰስ የሚያስኬደው መንግስት እንጂ እስካሁን ድረስ ባለው በአፋኝ በሆኑ ሁኔታዎች አይደለም የሚል ነገር የተነሳው። ከዛ ውጭ እንግዲህ ዛሬ የጸረ ሽብር አዋጁ ከዚህ በፊትም በቋሚ በህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ውይይት ሊደረግበት ይዞ ለሁለተኛ ጊዜ ተራዝሞ ዛሬ ለሶስተኛ ጊዜ ሊራዘም እንዲሁ በቋሚ ኮሚቴው አባላት ክርክር ተነስቶበት ለሶስተኛ ጊዜ ማራዘም የለብንም በተገኘው ማስኬድ ያለብን የሚል ተደርጎ ነው ዛሬ ሙሉ በሙሉ ባይገኙም ባሉት ውይይቱ የተካሄደው። ለቀጣይም እንግዲህ ለበለጠ የህዝብ አስተያየት ተጨምሮበት አሁንም ለዋናው ምክር ቤት የሚመራበት ሁኔታ ነው ያለው። መልካም ይመር። እናመሰግናለን። እኔም አመሰግናለሁ። በቆላማና ዝናብ አጠር የምስራቅ አፍሪካ ሀገራት የሚከሰተውን የጎርፍ አደጋ ለመከላከል የተቀናጀ የዝናብ ውሃ አጠቃቀምና የተፈጥሮ ውሃ የአካባቢ ጥበቃ ልማት ስራዎችም መከናወን እንዳለባቸው ተገለጸ። በመቀለ ዩኒቨርሲቲ አዘጋጅነት ከተለያዩ የምስራቅ አፍሪካ ሀገራት የተውጣጡ የግብርና ባለሙያዎች የተሳተፉበት 8ኛው ዓለም አቀፍ የተቀናጀ ውሃ ሀብት አጠቃቀምና አስተዳደር ዙሪያ ስልጠና በመሰጠት ላይ ነው። ስልጠናውን በይፋ የከፈቱት የመቀለ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ክንደያ ገብረሕይወት በቆላማና ዝናብ አጠር የምስራቅ አፍሪካ ቦታዎች የተቀናጀ የዝናብ ውሃ አጠቃቀምና አስተዳደር ባለመኖሩ በአፍሪካ ቀንድ የሚገኙ ሀገራት በከፍተኛ የጎርፍ አደጋ እየተጎዱ ይገኛሉ። የዚህ ስልጠና ዋና ዓላማም በቀጠናው የሚታየውን የጎርፍ አደጋ በመከላከል ቀጣይነት ያለው ዘላቂ የግብርና ልማትን ለማረጋገጥ የሚያስችል ብቁ የሰው ኃይል ለማፍራት ነው ብለዋል። Your training will add up to the concerted effort underway to enhance ስልጠናው በቆላማና ዝናብ አጠር ኢትዮጵያ፣ ሱዳንና ሶማሊላንድ አካባቢዎች በዝናብ ውሃ አጠቃቀምና አስተዳደር የሚያጋጥሙ ችግሮችን በመፍታት በቀጠናው ዘመናዊ ግብርና አሰራርን በመዘርጋት ቀጣይነት ያለው ዘላቂ ልማትን ለማረጋገጥ አቅም የሚፈጥር ነው። በተለይ በኢትዮጵያና በሶማሊላንድ ድንበር አካባቢ ያለው ሰፊ የውሃ ሀብትን ለመስኖ ለመዋልም ያግዛል። በመቀለ ዩኒቨርሲቲ የውሃና የአካባቢ ልማት ኢንስቲትዩት ዳይሬክተር ዶክተር ኢያሱ ያዘው በአየር ንብረት ለውጥ፣ በህዝብ ብዛት መጨመርና በአካባቢ መራቆት ምክንያት ብዙ የቆላማ ቦታዎች ወደ ደረቃማ እየተለወጡ ለጎርፍ አደጋ ተጋላጭ እየሆኑ ናቸው ብለዋል። ይህንን ጎርፍ ካለው አጥፊነት ወደ ልማት ልንቀይረው ካልቻልን በእነዚህ ቆላማ አካባቢ በሰብሳራን አፍሪካ ብቻ በሆርን ኦፍ አፍሪካ ብቻ ወደ 75 ሚሊዮን ሰው አለ በእነዚህ ቆላማ አካባቢዎች የሚኖር። ስለዚህ ይህንን ማህበረሰብ ካልታደግነው በስተቀር በቆላማ አካባቢ መኖር ወደማይቻልበት ደረጃ እየተደረሰ ነው ማለት ነው። ስልጠናው በየአመቱ የሚሰጥ ሲሆን በምስራቅ አፍሪካ ቆላማና ዝናብ አጠር አካባቢዎች በዝናብ ውሃ አጠቃቀም የሚታየው የባለሙያ ክፍተት ለመሙላት ታሳቢ በማድረግ የሚከናወን ነው ብለዋል ዶክተር ኢያሱ። ቆላማው አካባቢ በተለይ በምስራቅ አፍሪካ ቆላማ አካባቢ የሚሰሩ ባለሙያዎችን ጎርፍን እንዴት አድርገህ ከአደጋ ወደ ጥቅም ልትቀይረው እንደምትችል ለእርሻ፣ ለመኖ፣ ለግራውንድ ወተር ወይም ደግሞ ከርሰ ምድር ውሃ ማመንጫ ልትጠቀምበት እንደምትችል በሚያሳይ መልኩ እውቀትና ክህሎትን ለማስያዝ ታልሞ የተዘጋጀ ሾርት ኮርስ ነው። የ2012 የመማር ማስተማር ሂደቱን ሰላማዊ ለማድረግ የድርሻቸውን እንደሚወጡ የደብረ ማርቆስ ዩኒቨርሲቲ ተማሪዎች ገለጹ። ተማሪዎቹ መንግስት በዩኒቨርሲቲ ሁከት በሚፈጥሩ የውጭ ኃይሎች ላይ ጥብቅ ቁጥጥር እንዲያደርጉም ነው የጠየቀው። ተስፋዬ ጫኔ። በ1999 ዓ.ም የተመሰረተው የደብረ ማርቆስ ዩኒቨርሲቲ የዘንድሮውን የትምህርት ዘመን ከጀመረ ሳምንታት ተቆጥረዋል። በተለይ ነባርና አዳዲስ ተማሪዎች በግቢ ቆይታቸው ትኩረታቸው በመማር ማስተማሩ ሂደት ላይ ብቻ እንዲሆን ለማድረግ የግንዛቤ ማስጨበጫ ስራዎች ተሰርተዋል። ሲማሩ የራሳቸው አጀንዳ አላቸው፣ የራሳቸው ተልእኮ አላቸው። ዩኒቨርሲቲ ውስጥ ሲመጡ ደግሞ መማር ማስተማሩ ብቻ ትኩረት እንዲያደርጉ ነው አዲስ ተማሪዎች ላይ ቀድመ ስንሰራ የነበረው። አቀባበላችን በዛ ልክ ነው የተዘጋጀ ነው። በዩኒቨርሲቲው ባለፉት ዓመታት አልፎ አልፎ ሲያጋጥሙ የነበሩ ችግሮች በዚህ ዓመት እንዳይከሰቱ ለማድረግ የህግ ማሻሻያዎችንና አሰራሮችን ተግባራዊ ማድረግ መጀመሩን ተማሪዎቹ ይናገራሉ። ሬጅስትራር ላይ ስትሄድ፣ ካፌ ላይ ስትሄድ፣ ሌላ ቦታ ላይ ስትሄድ አገልግሎት የሚሰጥባቸው ቦታዎች ላይ
በጣም ሬዲ ሆነው ለተማሪው ሬዲ ሆነው እንትን የሚሉ ናቸው። በዛው ልክ ግን በጣም የጠበቁ ህጎች አሉ። ከምንም በላይ ደግሞ የህጎች ተጠብቀዋል በደንብ በሚገባ መንገድ። በጣም ከምንም በላይ ህጎች ተጠብቀው ተማሪው በተሰጠው መብት እንዲሄድ ግዴታውን እንዲያከብር በሚባልበት መንገድ ተቀምጧል። ለመማር ማስተማሩ ስኬት እንደ ግብአት የሚያገለግሉ መሰረተ ልማቶችን ማሟላት የተቋሙ ቀዳሚ ስራ መሆን እንዳለበት ተማሪዎቹ አስረድተዋል። በሌላ በኩል ደግሞ ከየአቅጣጫው የሚመጡ ሀሳቦችን ጠቃሚነታቸውን መዝኖ መቀበል የሁሉም ተማሪ ድርሻ መሆን አለበት የሚለው የተማሪዎቹ ምክረ ሀሳብ ነው። አንዳንዶቹ ያልተማሩ፣ አንዳንዶቹ ደግሞ ተምሮ ያለፉ ግን በእኛ ላይፍ ላይ የሚጫወቱ ብዙ ሰዎች አሉ እና እንደ ተማሪ እነሱ ሰዎች መመዘን ብንችል ምናልባት ጠቃሚ ሀሳብ ለሀገር የሚሆን ለእኛም የሚሆን ነገር ካላቸው መቀበል ጥሩ ነው። ግን የሚሸጥና የሚገዛውን ሀሳብ መመዘን አለብን ብዬ አስባለሁ። ከዛ ውጭ ደግሞ ውጭ ካለው ሀሳብ ይልቅ እኔ ጋር ያለው ወንድም ይበልጣል የሚለውን ሀሳብ ማስቀደም፣ ከዛ በተጨማሪ ደግሞ የመጣ ነው ለምንድን ነው የሚለውን ነገር የእናታችን አደራ፣ የእናት አባት አደራ፣ የቤተሰብ አደራ ነው። እሱን አደራ እስከምን ድረስ ነው ምን ማድረግ አለብኝ የሚለውን ነገር ምናስቀድም ብዬ እመክራለሁ። ከአሁን በፊት በግቢው ለተከሰቱ ችግሮች ምክንያቶቹ ውጫዊ መንስኤዎች ስለመሆናቸው የተገለጸ ሲሆን እነዚህም በመቆጣጠር በኩል መንግስት በሰፊው ሊሰራ ይገባል ነው የተባለው። ከግቢ ውጭ ባሉ ኤሌመንቶች ነው የምንረበሸው እኛ ና እሱን ነገር እንደ ሀገርም እንደ መንግስትም እሱ የሚፈታበት ነገር ቢኖር፣ ከዛ ውጭ ደግሞ ዩኒቨርሲቲው እንደ ዩኒቨርሲቲ ምን ቢያደርግ ጥሩ ነው ብዬ ማስበው ቅርብ በሆነ ክትትል ማድረግ። እኛ ኖርማል ቤቶቻችን ለቀን ስንመጣ እናት አባት ዩኒቨርሲቲው ነው እና ቅርብ ሆኖ ልክ እንደ እናት አባት ፋሚሊ ሆኖ እኛ ጋር ቅርብ ሆኖ ሲቸግረንም ሲከፋንም ምንም ሲለን የሚደርስ ብዬ አስባለሁ። ዩኒቨርሲቲው በበኩሉ የትምህርት ዘመኑ ከመጀመሩ አስቀድሞ ከተቋሙ ማህበረሰብ ጋር ሰፊ ውይይት መደረጉን አስታውሶ ችግሮች ከመፈጠራቸው አስቀድሞ ለመፍታት ከመግባባት ላይ ተደርሷል። እያንዳንዳቸው የራችን የፖለቲካ እምነት ሊኖረን ይችላል፣ ግን በፍጹም ግቢ ውስጥ ይዘነው መግባት የለብንም በሚል የጋራ ስምምነት አድርገናል ከመምህርና ሰራተኞች ጋር። በተመሳሳይ መንገድ ከተማሪዎችም ጋር በኦሪንቴሽን ላይ የሰጠናቸው ነገር ይሄ ነው። የግል እምነት ሊኖራቸው ይችላል፣ የግል የፖለቲካ እምነት ጭምር ማለት ነው። እሱን ግን ግቢ ውስጥ ባልሆነ መንገድ መጠቀም እንደማይችሉ ሰፋ ያለ ግንዛቤ ፈጥረናል ብለን እናስባለን። ከዛ ባለፈ ተከታይ ውይይት መድረኮችም አሉን። የግምገማ ስርዓት አለን። በዩኒቨርሲቲ ማናጅመንት በየሳምንቱ እንገመግማል ያለው ሁኔታ ማለት ነው። በየዘርፉም በተመሳሳይ መንገድ በየሳምንቱ ገምግመው ለማናጅመንት ይዘውት ይቀርባሉ። ቁጭ ብለን አጠቃላይ የሰላም መማር ማስተማር ሂደት ምን አለ፣ ስጋቶቻችን ምንድን ናቸው ብለን እየነቀስን እናያለን። ሰላማዊ የመማር ማስተማር ከባቢ እንዲፈጠር ከከተማው ማህበረሰብ ጋርም የጋራ ውይይት የተደረገ ሲሆን ለዚህ ስኬትም ድርሻው ከፍተኛ እንደሚሆን ታምኖበታል። የዚህ ማህበረሰብ በእንግዳ ተቀባይነቱ ጎልቶ የሚታወቅ ነው ለተመናገር ላይ። ምክንያቱም ከምንም በላይ ለሰው ልጅ ክብር የተለየ ቦታ ይሰጣል ብዬ አስባለሁ። የኢትዮጵያን መገለጫም ቢሆን ግን ደግሞ ይሄ ጎላ ብሎ ይታያል ብዬ አስባለሁ። እውነት ለመናገር ላይ ለእኛ ዋስትና የሚሆነው የዩኒቨርሲቲውና የአካባቢው ማህበረሰብ ነው። ሁሉንም ተማሪዎች በልጅነቱ በልጆቹ ያያል፣ በልጆቹ እኩል አይን ያያል። ባልሆነ መንገድ እይታ የለውም። ይህ አልፎ አልፎ እንኳን እንደ ሀገር የሚታየው የጽንፈኝነትም ስሜት በማህበረሰባችን ላይ የሚንጸባረቅ አይደለም። ስለዚህ ለእኛ ትልቅ ዋስትና ነው። ለኢቲቪ ዜና ተስፋዬ ጫኔ ነኝ ከምስራቅ ጎጃም ዞን ደብረ ማርቆስ። ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ የኢቲቪ አራት ማዕዘን ዜና ወጃችን እየተከታተላችሁ ትገኛላችሁ። ወደ ውጭ ዘገባችን አምርተናል። ለዓለማችን ሰላም ዓለም አቀፉ ማህበረሰብ በትብብር እንዲሰራ የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ጥሪ አቀረቡ። ሁለተኛው የፓሪስ ሰላም ፎረምም ተካሂዷል። ሰይፉ ገብረ ጻድቅ። መንግስታት፣ የንግድ ስራ መሪዎችና መንግስት ያልሆኑ ተቋማት ኃላፊዎች በፈረንሳዊ መዲና ፓሪስ ታድመዋል። በዓለም ሰላም ፎረም ላይ ለመሳተፍ 80 የሀሳብ ፍጭቶች የተካሄዱበት ክርክርና 114 የዓለም አቀፍ መንግስታት ፕሮጀክቶች ላይም ሰፊ ውይይት ተደርገዋል። የእኩልነት፣ የአየር ጸባይ ለውጥና ጽንፈኝነትን እንከላከል የሚሉት ነጥቦችም በስፋት ተዳሰዋል። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፊሊክስ ቴሼኬዴ ለዓለማችን ሰላም መስፈን በትብብር መስራት አለብን ብለዋል። ሰላምን ለመጠበቅ የሀሳብ ልውውጥ ማድረግ አለብን። ከዛ ነው የመፍትሄ ሀሳብ የሚመነጨው። የልምድ ልውውጥ መድረክም ይሆናል። ነገሩን የጋራ አጀንዳ በማድረግም ለዓለማችን ሰላምን ማረጋገጥ ይቻላል። ለዚህ ደግሞ ግንባር ቀደም መሆን አለብን። 30 ያህል መሪዎች በተሳተፉበት ጉባኤ ላይ አሜሪካ አንድም ከፍተኛ ባለስልጣን ወደ ፓሪስ አላከችም። ይህኛው የፓሪስ የሰላም ፎረም ሁለተኛው ሲሆን በአዘጋጁ ሀገር በፈረንሳይ መሪ ኢማኑኤል ማክሮን ነው በይፋ የተከፈተው። ዓለማችን ሰላምን ዘላቂ ማድረግ ተስኗታል። ለዚህ በትብብር መስራት አለብን ብለዋል። ጉባኤተኞቹም ለዚህ ብዙ ይጠበቃል ነው ያሉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን። መሪዎች፣ የስራ ኃላፊዎች እዚህ ያላችሁ
ለዚህ ምስጋና ማቅረብ ፈልጋለሁ። ይሄኛው ከመጀመሪያው በተሻለ ለዓለም ሰላም የምንሰራበት መሆን አለበት። ቻይና በሰላም ፎረሙ ላይ በመከተር ፕሬዝዳንቷ ዋንግ ኪሻን የተወከለ ሲሆን ምድራችንን ላጋጠማት ችግር ብቻኛው መፍትሄ ቁልፍ ከትብብር የሚመነጭ ነው ብለዋል። የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮን ደር ላይን የሚመሩት አህጉራዊ ተቋም ራይ በመከፋፈል ስሜት ውስጥ ያሉትን በርቅ ወደ አንድነት ማምጣት መሆኑን ጠቁመዋል። የመጀመሪያው የፓሪስ የሰላም ፎረም የዛሬ ዓመት ሲካሄድ 65 መሪዎች መታደማቸውን ሲጂቴን፣ ዩኒፊድ እና ፍራንስ 24 በዘገባዎቻቸው አስታውሰዋል። ተመልካቾቻችን የኢቲቪ 4 ማዕዘን ዜና ወጃችን የቢዝነስ ዘገባዎች ላይ ደርሷል። ባልደረባችን ማርታ ግርማ